ይሄን ዳገባ አሁን አወሩ የኔ ነው ተላል ግብ ግብ ትይዛለ እሺ ጀምረናል በአብርሃም አስመላሽ ድምጽ ነው መጀመረው ራስን አስጠገ ግባባክ ምን ያደርግኛል ጓደኛዬ ለባል በግ ይገዛና ከዛ ያው አንድ ሁለት ሊል የሆነሽ ግሮሰሪ ይገባል ከዛ በጓን ዘው አሰራርባት አንድ ሁለት ይያለ የሰፈር ልጆች ያታል በጓን ውሻ ያሱልትና በጓን ይዟት ይሄዳል ጭፕስ ካለ በኋላ ሜድ ይመራል በውሻውን ፈቶ ማለት ነው በኋላ ውሻ ወው ትላለች እሱ ሙዳት ያጀ ወይኔና ዲ በቃ ናይስ ማለቁ ራሱ ያስቃል እሺ እኛ ሀገር ቻይኖች አው ዘጨለ የሆነ ጊዜ ራሱ ማጥቀል ተቀልጧል በቻይኖች ይሄኛው ቀል ግን የሚገርም ቀል ነው ራስን አዘጋጅ ምንድነው ልጅቷን ይመቻቻታል ቻይና ነው ቢርጎ ይገባል ዲዳይ ይገባሉ እሺ ከዛም በኋላ አስር ለሽንት ይያል ይወጣል ከዛም በኋላ ጂ ማጻት ነው ለሽንት ይያል ይጨራርስና ለሽንት ይያል ይወጣል ከዛም በኋላ እስቲ ሊየው ምናምን ብላ በሩን ስትከፍቶ ማአት ቻይና ራቁት እንዲብሉ ተሰልፉ አይመሳሰሉ ማገጣል እየተመቻቹ ይጻፍ እኔ ለምቅድም ስመጣ ባጋጣሚ ነው እንዲሁ ጽቤልና መስተካከል ብዬ ገባሁኝ ኦኬ እና ጻጉር የትገባ ጻጉር ቤት ኦኬ ናይስ ሶ ዩ አብሮኝ ገባ የሆነ ክፍል ለፊት የነበረ ከዛ ገባ ያው ምንድነው የምትስተካከለ ሲው እቺ ንስቲ ኦዋርክ ያለው ተደረገለት ይሆን ይዝምባልሽ ኮሽ ዝምባል ከይዛት ነው የምታወሽ ከዛ ተደረገለት ከዛ ልክ ጨርሳል ማምሉ አጣራገፈለት ማለት ነገርና ልክ ሲል አንዲስ እቺ ነገር ሐሳሳልኝና ካሳጥሽልኝና ነገር ይላል እሺ ነክቷል አሁን አስተካክልትና ነገር በመስቶት ሾፕ አረጋና ባባዬ አንድ ያሳሳልኝ እቺ ምናምን አዩና እሺ ነክቷል ምናምን ነገር ብሎ ከእንደገና አሳጥሮ አሳሳለት ምናምን ወረደ ከእንደገና ባባ እንዴ ወንድሜ በጣም ብዙ ተስተናጋሪዎች አሉ አንተም ብቻ አይደለም ከ ከፍዬ ሀረን ይግብግብ ተፈጠረ እሺ እኛ ዛ በመጠበቅ ከዛ ፖሊስ መጣ አልከፍልም ትከፍላለህ ሰርቻለሁ አልሰራኝም ምናምን ነገር በጣም ተጨቃጨቁ ማለት በመዋል በቃ ፖሊስ አንተ ስራው እንዴ እኔ ስንቴ ራሳሳለት በቃ ስራውና አንድ ጊዜ መጨረሽ እኔ እኮ ለሱ ብዬ ነው ከዚህ በላይ ከሳሳስ ያዛጋይ በጠስበታል ብዬ ነው ሰምተዋል እንዴ አልሰማው እሺ የኔን ነው መስሰቡት ያው አለፈው ስራ አጫውቺ እኔ ነኝ ተረኛ እንዴ ልጃራ ዝማስ ብሉት ቀልዳል እንዴ ቆይ እስቲ ዋስ ተጣስኪ እንዴ እሺ ልጁ ትራፊክ ይዟል ከዛ በፍጥነት ነው የሚይዘውና ትራፊኩ በጣም አንተ ያማል እንዴ ለምን ነው እንደዚህ የምትፈጥነው ሲለው እየፈጠንኩ ስለሆነ አላወቅኩትም ምናምን አለ ከዛ ካጠገው ሚስቷለች እየነገርኩት አይሰማም እየነገር ዝበይ ምናምን አላት ከዛ እንትኑ ትራፊኩ ሁሌ ነው እንደዚህ የሚያንቋሽሽ ምናምን ሲላት አው ሲጠጣ አቋረጥከኝ እንጂ ነው ግርምቴ ለነግረ ነበር ምናምን ጻኩር ቤት አይደለም ወጥቻለሁ ባንክ ቤት ገባው መግባት ነው ገትገባለ ብዙ ጊዜ ቀጣዩ ቀን ግን የሆነ ቤት ስትገባ እሺ ከተን ባንክ ቤት ብዙ ጊዜ አካውንት ለመክፈት የሆነ ጓደኛ ሄዶ ምን ይዘው ቤት ጥሩ መፍቻ 14 ቁጥር መፍቻ ለመክፈት እሺ ጥሩ በቃላቱ የደምሆኑ ነው አረ ይሄን አይሰጣው ሁላ
ባዛው ወጣያይ ዜና የኛ ሰፈር የሆነ ሌላም ሰካራ ማለት እና ይሄ ሰካራ ታረኛ እኮ ነኛ ለሳል ይውቃ ለግሬ አሎ ካስጀመርከኝ ይቀደዳለሁ ይያል ዝም ብለህ ተቀደድ ያው ወጣያይ ዜና ይውቃል ይነሳል ይውቃል ይነሳል የሆነ ሰዓት ላይ የሆነ ጩጬ ያ አቡጄ አይኛም ደንደሞ ጎበዝ ነኛ እናን ሲሎ ጩጬ አረ አባዬ ከዚህ በለጠ ፈጣፈጣለ እንዳይጻፍ ይሄ እንዳይጻፍ በዛ ባልና ምቱ በጣም አለ ያኔ ሰዓት ገስቶላቸው ማለት ነው አሊ አረ አረ ቆይ አረ አረ እኔ ለተረኛ ዝም በል በቃ በጣም በዛ እንዴ ሚስትየው የባሏ ተቃራኒ ነች በጣም ነው ተቃራኒ ናቸው ለምሳሌ ስጋው ስልሊን ካላት ሽሮ ነው መስራለት ያምሻል በሩዝግዩ እና ስላት ይተካፍታለች በቃ ንቀይ ነች ከዛም በኋላ ጉዞ ይሄዱ እንዳለ አሳብደዋለች በጣም እንደውም ጓደኞቹ ማል ቁጭ ብለው ማለት ነው ታይባክሽ ይላል የለችም እኮ እሷ ከዛ ጉዞ ይሄዱ እንዳለ ወንዝ ውስጥ ትገባለች ከዛም በኋላ ሰዎች ወደ የለችበት ሲሄዱ ሚስታይ ተቀራረነች ወደ ላይ ተመልከታለች ያው ለት ባላ ቢሰ ሰላም አታቀው ጎሽ ያው ከዛም እንደወጣን ማለት ነው ከአንድ ጓደኛ ጋር ምግብ ከጸጉር ቤቱ አሁንም ዞነ ወጣና የጸጉር ቤት ማስታወቂያ ረሱ እንዴ አላ የሴቶች ቋራተረው የወንዶች ብቻ እሺ በግብ ቤት ሳዘን ይበላ ይሏል ሩቡታ ከዛ ሲ ጸጉር አስቀመጣና እንደገና አሁን ይበላ እዚ ቤት ምንድነው እስቲ ና አንዴ ምናምን ነገር ሲላ መጣ እዚ ቤት ምንድነው ሼፍ ጆኒ ራጋ ነው እንዴ ምናምን ወይ ምን ይታዘዝ ምን ይጨበር ምን ይጨበር ማበጠሪያም ታዲያ አራ ቀልድ አዋጡ ተላለ እና መሰግናል ጨርሰናል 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 አጨርሰናል አጨርስኩን ከስብለን ጀምራለን ማች ነው የምጨርሰው እያርፈን ነው